subscribe. سلام ود تماروچنا የቻናል የቤተሰቦች ሰላማችሁ ይብዛ ይያልኩኝ ወደ ዛሬ ትምህርት ከባለው ውድ የ12 ያክፍል ተማሪዎች በዛሬው ትምህርት እየላችሁ ቀረብኩት በአዲሱ ስርዓተ ትምህርት የተዘጋጀው የጂኦግራፊ ትምህርት ክፍል 1 ይሆናል። ክፍል 1 ከገጽ 1 እስከ ገጽ 10 ድረስ ይዳስሳል። ቻናሉን ላይክ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። እንግዲህ የዩኒት 1 ርዕስ አጠቃላይ ርዕሱ የሚያጠቃልለው ሜጀር ጂኦሎጂካል ፕሮሰስ አሶሲየትድ ዊዝ ፕሌት ቴክቶኒክ የሚል ይሆናል። እንግዲህ ዋናውና ጂኦሎጂካዊ ሂደቶች ወይም ከመሬት አጠጣጠር ጋር ተያያዥነት ያላቸው ቶፒኮችን የያዘ ነው ማለት ነው። በዛሬው የመጀመሪያው ክፍላችንም እንዳሰሰው ኮንቲነንታል ድሪፍት ቲዮሪ የሚለው ርዕስ ይሆናል። ዘ ኮንቲነንታል ድሪፍት ቲዮሪ At the end of this session, you will be able to identify continents that constituted Lower Asia and Gondwana land. የመጀመሪያው Lower Asia እና Gondwana land የሚባሉትን የዓለማችን ክፍሎችና በውስጣቸው የያዟቸውን አህጉራትን መለየት ነው። ሁለተኛ, explain geological evidence that support continental drift theory. Continental drift theory-ን በማረጋገጫነት ወይም እንደ ቲዮሪ እንድንቀበለው ያደረጉን ኤቪደንሶች ወይንም ፕሮፎችን እናያለን ወይንም ይሄን ማወቅ ይኖርባቸዋል። ሶስተኛ explain why Alfred Wegener continental drift theory was not easily accepted. ለምን የአልፍሬድ ዌግነር ቲዮሪ በቀላሉ ተቀባይነት አላገኘም የሚለውን ሐሳብ እናነሳለን። በአራተኝነት describe how continental drift theory and plate tectonic are related. plate tectonic theory እና continental drift theory ተያያዥነታቸው ምንድነው የሚለውን እናያለን። ስለዚህ እነዚህ አራት ነገሮች ማወቅ ይኖርባችኋል ማለት ነው። ወደ መጀመሪያው ቶፒክ ስንገባ the continental drift theory በዚህ ርዕስ ስር አራት ቁልፍ ቃላቶች አሉ። አንደኛ continental drift ምን ማለት ነው? ሁለተኛ ፓንጂያ ምን ማለት ነው? ሶስተኛ lower asia ማለት ምን ማለት ነው? አራተኛው gondwana land ማለት ምን ማለት ነው የሚለውን እናያለን። እንግዲህ ይህን ቲዮሪ ዲቨሎፕ ያደረገው ሰው ቲዮሪ ኦፍ ኮንቲነንታል ድሪፍት ይህ ግለሰብ ነው። ዘ ኮንቲነንትስ አር ሙቪንግ የሚል ጥያቄ ነው ያነሳው። የዓለማችን አህጉራት ይንቀሳቀሳሉ ብለው ጥያቄ ያነሳ። ከዛ አንድ መጽሐፍ አዘጋጀ። ይህ መጽሐፍ ዘ ኦሪጂን ኦፍ ኮንቲነንት ኤንድ ኦሽንስ የዓለማችን አህጉራት መነሻና የዓለማችን ውቅያኖሶች መነሻ የሚል አንድ መጽሐፍ አሳተመ። አልፍሬድ ቬግነር The continental drift theory presupposes that the earth's continents have moved over geological time relative to each other. እንግዲህ በአንጻራዊነት አንዱ ከአንዱ አህጉር አንጻር አንዱ አህጉር ከሌላ አህጉር አንጻር ስናየው የዓለማችን አህጉራት በጂኦሎጂካዊ ሂደት ጂኦሎጂካል ታይም ወይም በጂኦሎጂካዊ ሂደት ከአንድ ከነበሩበት ቦታ ወደ ሌላ ቦታ ይንቀሳቀሳሉ የሚል ሐሳብ ያነሳል። ያ ማለት አንዱ አህጉር በፊት ከነበረበት ቦታ ወደ ሌላ ቦታ ሺፍት ያደርጋል የሚል ነው። ይህ ሙቭመንት because of continental drift theory ይሆናል። appearing to have drifting across the ocean beds እንግዲህ እነዚህ አህጉራት የሚንቀሳቀሱት ውቅያኖሶች የሚገኙባቸው ከታችኛው ክፍል አንስቶ ወደ ሌላ ቦታ ይንቀሳቀሳሉ የሚል ነው። It suggests that the present continents were formed from a single continent called Pangaea. እንግዲህ ይሄ ቲዮሪ ሰጀስት የሚያደርገው የሚጠቁመው ዛሬ በዓለማችን ላይ ያለው አህጉራት የተፈጠሩት አንድ ወጥ ከሆነ የመሬት ክፍል ነው። ይህም ፓንጂያ ተብሎ ይጠራል ይለናል። So present continents were formed from a single continent called Pangaea. Pangaea የሚለው ሐሳብ በኋላ በደንብ አድርገን እንዳስሰዋለን። During the Carboniferous period 350 million years ago, Pangaea was located around the south pole. እንግዲህ ፓንጂያ ብለን የምንጠራው የመሬት ክፍል የዛሬ 350 ሚሊዮን ዓመት አካባቢ ወይም ገደማ ወይንም በCarboniferous period የሚገኘው ሳውዝ ፖል ላይ ነበረ። እንግዲህ መሬት ሁለት ፖል አለው ኖርዝ ፖል እና ሳውዝ ፖል።
سلازي النزيه مريت كفلوج ساوز بول نبرو يميل حساب لا يتمركز انا مالتنا كونتيننتال دريفت ثيوري سلازي كونتيننتال دريفت ثيوري من لا فوكس يادرغانو علامات لا يالو اهغروش وينم يمريت كفلوج كوكيانوس بيز وكيانوسوچ وهايتنيا بت يمقرشا كفل بمنسات ودغون ينقساقسالو يميل نو يهم እንቅስቃሴ ጀምሩት የዛሬ 350 ሚሊዮን አመት ገደማ ነው ብሎ ሐሳቡን ያስቀምጣል ማለት ነው። እንግዲህ የዛሬ 225 ሚሊዮን አመት ገደማ ዓለማችን እንዲህ አይነት ቅርጽ ነበራት። ይህም ፓንጂያ ብሎ ይጠራዋል ማለት ነው። ነገር ግን የዛሬ 135 ሚሊዮን አመት አካባቢ ደግሞ ቀድም ይዝጋየነው የመሬት ክፍል ወደዚህ አይነት የመሬት አቀማመጥ ተቀየረ ማለት ነው። ዶርኤያና ጎንዶዋና ላንድ ወደሚባል የመሬት ክፍል ለሁለት ተካፈለ ማለት ነው። ከዛ የዛሬ 65 ሚሊዮን አመት አካባቢ ደግሞ ዓለማችን ያላት ቅርስ ወደዚህ አይነት ቅርስ ተቀየረ። ዛሬ ዓለማችን እንዲህ አይነት ቅርስ አላት ማለት ነው። ከመጀመሪያው በመነሳት ስቴጅ 1 ስቴጅ 2 ስቴጅ 3 ስቴጅ 4 ይሆናል ማለት ነው። ስለዚህ ዓለማችን ላይ ያሉ አህጉራት ዋና መነሻቸው ሳውዘን ሄሚስፌር ወይም ከዚህች አካባቢ ነው የተነስተው ይላል። ከዚህ ተነስተ ወደ ላይ ተበተነ የሚል ሐሳብ ይዛል ማለት ነው። ፕሌት ቴክቶኒክ ቲዮሪ ወይንም ኮንቲኔንታል ድሪፍት ቲዮሪ In the Triassic period of Mesozoic era, Pangaea started to break into several parts. እንግዲህ ትሪያሲክ ፔሪየድ ተብሎ በሚጠራው ጊዜ የዓለማችን የመሬት ክፍል ወደ ተለያዩ የዓለም አህጉራት ተካፈለ። መቼ? During the Triassic period of Mesozoic era. ሙቭመንቱ የጀመረው እንግዲህ የዛሬ 225 ሚሊዮን አካባቢ ነው ይሄ ማለት ነው። ይሄ ማለት Triassic period ብለን የምንጠራው ጊዜ ነው ማለት ነው። The northern part of Pangaea is known as Lower Asia. እንግዲህ ወደ ተማሪዎች Pangaea ማለት pan ማለት all ሲሆን gia ማለት earth ማለት ነው። Pangaea means all earth ማለት ነው። ስለዚህ ካሁን በኋላ Pangaea ሲል all earth ታስባላችሁ ማለት ነው። The northern part of Pangaea or all earth is known as Lower Asia. በኖርዝ በኩል የሚገኘው ወይም በደቡብ በኩል የሚገኘው ዓለማችን ክፍል Lower Asia ሲባል Southern part of Pangaea is known as Gondwana land ተብሎ ይጠራል ማለት ነው። ስለዚህ the northern part is called Lower Asia, the southern part is called Gondwana land ብለን እንጠራዋለን። Both continents are further subdivided into present continents. እንግዲህ ሁለቱ Lower Asia እና Gondwana land ወደ ተለያየ የዓለማችን አህጉራት ተከፋፍሏል። Through the process of drifting, the continents reached their present location. እንግዲህ ዛሬ ያሉበት ቦታ እስኪይዙ ድረስ ወደ ጎን ድሪፍት አድርጓል ወይም ተንቀሳቅሰዋል ማለት ነው ከሳውዝ በመነሳት። This process of continental drift as a whole took place over millions of years. እንግዲህ ይሄ ሂደት ወይንም ዓለማችን ዛሬ ያላትን ቅርጽ ለመያዝ ብዙ ሚሊየን አመታቶችን ፈጅቶባታል ማለት ነው። ይህም ኮንቲኔንታል ድሪፍት ብለን የምንጠራው ማለት ነው። ፓንጂያ ኢዝ pan means or it is a greek word የግሪክ ቃል ሲሆን pan ማለት all ሲሆን gia means all earth ማለት ነው። ፓንጂያ ወይንም pangaea means all earth surface ማለት ነው። ይህ ፓንጂያ ለሁለት ተከፈለ northern part and southern part ብለን የምንጠራው ማለት ነው። the northern part ከላይ ያለው ማለት ነው። the northern part of pangaea known as lower asia ከላይ ያለው ክፍል lower asia ተብሎ ይጠራል። ከታች ያለው southern part ከታች ያለው ደግሞ gondwana land ብለን እንጠራዋለን። lower asia consists north america and eurasia እንግዲህ lower asia north america እና europe እንዲሁም asian አህጉር የተወሰነው ክፍል ይዛል ማለት ነው። ጎንዶዋና ላንድ ደግሞ ሳውዝ አሜሪካ፣ አፍሪካ፣ አረቢያን ፔንሱላ፣ ኢንዲያን ሰብኮንቲነንት፣ አውስትራሊያ ኤንድ አንታርክቲካን ያጠቃለለ ቦታ ጎንዶዋና ላንድ ይባላል። ስለዚህ ፓንጂያ ወይንም ኦል አርዝ ለሁለት ተከፈለ ሎር ኤዥያና ጎንዶዋና ላንድ። ሎር ኤዥያ ኖርዝ አሜሪካ፣ ዩሮፕ ኤንድ ሳም ፓርት ኦፍ ኤዥያ፣ ጎንዶዋና ላንድ ሳውዝ አሜሪካ፣ አፍሪካ፣ አረቢያን ፔንሱላ፣ ኢንዲያን ሰብኮንቲነንት፣ አውስትራሊያ ኤንድ አንታርክቲካ ይይዛል ማለት ነው። ሶ ፓንጂያ ኢዝ ዘ ኢንታየር አርዝ ኦር
all earth يهونال مالتنو سلازي plate tectonic ويهي continental drift theory بوانانات ميداس سومندنو يعلاماتشن ودى سبات تاهوغور مكافا فالي ميدون حساب ياسيزار مالتنو geological evidences favoring continental drift theory انجري continental drift theory يميدقفو مرجاوش وين مرغاقاجاوش من مناشو ميدون بكات انال The concept was proposed by a German meteorologist Alfred Wegener in 1912. Ye Germanu meteorologist wenim climatologist sila ayer tembe ayemiatqanaw saw Alfred Wegener sila continental drift theory hasab amanech wenim tsafa malatno. የዓለማችን የአየር ንብረት ተለዋዋጭ የሆነበት ምክንያት ምናልባት የዓለማችን አህጉራት እንቅስቃሴና ዓለማችን ላይ የሚፈጠሩ መልክዓ ምድራዊ አቀማመጦች ናቸው ሚል ሐሳብ አስቀመጠ ማለት ነው። It helped the idea of large united landmass consisting of most of the earth's continental regions. እንግዲህ ይህ ሰው ያስቀመጠው ሐሳብ የዓለማችን አህጉራት አንድ የነበሩ ናቸው የሚል ነው። large united landmass consisting of most of the earth's continental regions እንግዲህ አንድ የሆነ ወጥ የሆነ የመሬት አቀማመጥ ነገር ግን በጊዜ ሂደት የተከፋፈለ የሚል ሐሳብን ያነሳ ነው ማለት ነው። It introduced super continent of Pangaea እንግዲህ ለዓለም super continent of Pangaea ወይንም all earth's አስተዋወቀ ማለት ነው። To explain the ancient climate similarities እንግዲህ በጥንት ጊዜ የነበረው የአየር ንብረት በጥንት ዘመን የነበረው የቅሪተ አካላትን እንዲሁም የዓለት ንብብሮችን በአሜሪካ በሳውዝ አሜሪካና በአፍሪካ መካከል ያለውን ልዩነት ወስዶ አሳይቶናል ማለት ነው። ስለዚህ ዋና የተመረኮዘባቸው ነገሮች ክላይሜት ፎሲል ኤቪደንስ እና ሮክ ታይፖች ይሆናሉ ማለት ነው። በማንና በምን መካከል በአፍሪካና በሳውዝ አሜሪካ መካከል ስፔሻሊ ዘ ኮንቲኔንታል ሼልቭ which seem to fit together በተለይም የአፍሪካና የሳውዝ አሜሪካ ኮስት ላይናቸው አንድና የሚገጠም ነው የሚል ሐሳብ አስቀመጠ ማለት ነው። እንዲሁም እንደምናየው የዓለማችን አህጉራት በተለይ አፍሪካና ሳውዝ አሜሪካ ቅርጻቸው በተወሰነ መንገድ ተቀራራቢ ነው። በዚህ ምክንያት ደግሞ አንዱ ከአንዱ የወጣ ነው የሚል ሐሳብ ያስቀመጠ ነው ማለት ነው። ኤቪደንሶች ምን ምን ናቸው? እንግዲህ አራት ኤቪደንሶች አስቀምጦልናል ማለት ነው። አልፍሬድ ቬግነር 1912 develop ያደረገው ቲዮሪ ማለት ነው። ኤቪደንስ 1 2 3 እና 4 ኤቪደንስ 1 የሚያስቀምጠው ኮስት ላይን ሲሚላሪቲ ነው። በእያንዳንዱ አህጉር መጨረሻ ላይ የሚገኙ የመሬት አቀማመጥ ተመሳሳይነት ነው። The coastline of Africa and South America have remarkable similarity in opposite side of the Atlantic Ocean. እንግዲህ ከአትላንቲክ ውቅያኖስ በተቃራኒ በኩል የሚገኙ ጠረፍ አካባቢዎች ተመሳሳይነት አላቸው ይላል። This coastline fit together like a piece of jigsaw puzzle. ልክ ገጣጥመን እንደምንጫወትባቸው ጌሞች መገጣጠም የሚችሉ ናቸው። በተለይም ሳውዝ አሜሪካና አፍሪካ ማለት ነው። ለዚህ አንዱ ማሳያ ደግሞ የአፍሪካ ይሄኛ ኮስትላይን እና የአትላንቲክ ውቅያኖስ በዚህኛው ኮስትላይን እና የሳውዝ አሜሪካ እቺ ኮስትላይን መገጠም ይችላሉ የሚል ነው። ስለዚህ ስትራክቸራልስ ይሄ ኮስትላይን ሲሚላሪቲ አንዱ ማሳያ ነው ማለት ነው። ሶ እነዚህ ኮስት ላይኖች መግጠም ስለሚችሉ አንድ ኤቪደንስ ይሆናል ብሎ ያስቀምጡ ነው ማለት ነው። ስለዚህ አንደኛው ኤቪደንስ ኮስት ላይን ሲሚላሪቲ ይሆናል ማለት ነው። ሁለተኛው ስናልፍ ሮክ ታይፕ ኤንድ ስትራክቸራል ሲሚላሪቲ ሮክ ታይፕ ኤንድ ስትራክቸራል ሲሚላሪቲ when we fit the continents of africa and south america back together again we find that እንግዲህ አፍሪካ እና ሳውዝ አሜሪካ ብንገጥማቸው የምናገኘው ሲሚላር የሆነ ሮክ ታይፕ እናገኛለን። ተመሳሳይ አይነት የዓለት አይነት በተመሳሳይ የእድሜ እርከን የተፈጠሩ እንዲሁም የተለያዩ ማውንቴኖች ማለት ነው። ሲሚላር ሮክ ታይፕ ኤክስቴንድ ፍሮም ዋን ኮንቲነንት ቱ አናዘር ተመሳሳይ አይነት የዓለት አይነቶች ከአንዱ አህጉር ወደ ሌላው አህጉር ይሄዱ። ዘ ሮክ አር ኦልሶ ዘ ሴም ኤጅ እነዚህ አለቶች በተመሳሳይ የእድሜ ገደብ ውስጥ የሚገኙ ሞር ኦቨር በተጨማሪም Several mountain belts also extend from one continent to the next. እንግዲህ የተለያዩ የዓለማችን አህጉሮች ላይ የሚገኙ ተራራዎች በተመሳሳይ የእድሜ እርከን ውስጥ የተፈጠሩ ማለት ነው። እነዚህም ፎልድ ማውንቴኖች ማለት ነው። ኖርዝ አሜሪካና ኢሮፕ ላይ የምናገኛቸው የዓለት አይነቶች እንዲሁም የሮክ ታይፖች እንዲሁም የማውንቴን ታይፖችን እንዲሁም
تمساساينت يا على تاينوتش بتمساسايا هاغور بتلايو هاغورات متفطراچو ሁለተኛ ማሳያ ይሆናል ማለት ነው። 3 second evidences rock type and structural similarity ይሆናል። 3ኛው fossil evidence ነው ይሁን የቅሪታ አካላት መገኘት። Case of several fossil organisms had been found either side of Atlantic Ocean, implying that continents were once joined together. እንግዲህ አትላንቲክ ውቅያኖስ አቅራቢያ ላይ ተመሳሳይነት ቅሪት ያላቸው ቅሪታ አካላት መገኘታቸው እነዚህ ሀጉራት አንድ የነበሩና በጊዜ ሂደት የተለያዩ መሆናቸውን ያሳያል የሚል ነው። Fossil of Mesosaurus እንግዲህ Mesosaurus የሚባል የዳይኖሰር ዝርያ በአፍሪካና በሳውዝ አሜሪካ መገኘቱ Mesosaurus was a smaller reptile that lived about 250 million years ago. የዛሬ 250 million ዓመት ገደማ ኢኖራል ተብሎ የታሰቡ Mesosaurus የሚባለው reptile ወይም አጥቢ እንስሳ በሁለቱም የዓለማችን ሀጉራት ላይ መገኘቱ እነዚህ ሀጉራት አንድ ነበሩ ነገር ግን በጊዜ ሂደት የተለያዩ ናቸው የሚለውን ሐሳብ ያስይዛል ማለት ነው። ስለዚህ እዚህ አንዱ ማሳያ እንግዲህ አፍሪካ ጫፍ ላይ ሜሶሳውሮስ ብለን የምንጠራው ዳይኖሰር ዝርያ እንዲሁም ሳውዝ አሜሪካ ላይ ሜሶሳውሮስ ብለን የምንጠራው የዳይኖሰር ዝርያ አንዱ ማሳያ ነው ማለት ነው። ያ ማለት አንዱ አህጉር ከአንዱ የተነጠለ ነው እንዴ ተመሳሳይ ብንገጥማቸው መገጠም ይችላሉ። ስለዚህ እንደዚህ አራዊት ወይም እንስሳቶች አንድ ኤሪያ ላይ ይኖሩ ነበር የሚለውን ሐሳብ ያስይዛል ማለት ነው። ስለዚህ ሜሶሳውሮስ ብለን የምንጠራው ዳይኖሰር በሳውዝ አሜሪካና በአፍሪካ መሃል መገኘቱ አንዱ ማሳያ ይሆናል ማለት ነው። ሌላኛው ኤቪደንሳችን የሚሆነው አራተኛው ነው ፓሊዮክላይማቲክ ኤቪደንስ ነው ወይም ኤንሸንት ክላይሜት ኤቪደንስ ማለት ነው። ከጥንት ጀምሮ የነበረው የአየር ንብረት ሁኔታ similarity of paleoclimatic data reconstructed from rock structure are similar in the present continents እንግዲህ በጥንት ዘመን የነበረው የክላይሜት ታይፖች ተመሳሳይነት ያላቸው ዛሬም እስከዛሬ ድረስ በተመሳሳይ አህጉራት ላይ መገኘታቸው ማለት ነው። ለምሳሌ እዚህ ጋር ሳውዝ አሜሪካና አፍሪካ መውሰድ እንችላለን። አፍሪካ ላይ እዚህ ጋር ኢኳቶሪያል ክላይሜት አለ፣ እዚህ ጋርም ኢኳቶሪያል ክላይሜት አለ። እዚህ አፍሪካ ላይ ኮንጎ ቤዚን ወይንም ይሄ ኮንጎ ቤዚን ብለን ኢኳቶሪያል ሬንፎረስት ይገኛል፣ እዚህኛው ላይም ኢኳቶሪያል ሬንፎረስት ይገኛል። ሰው እዚህ ጋር ኮንጎ ቤዚን አለ፣ እዚህ ላይ አማዞን አለ ማለት ነው። ስለዚህ ተመሳሳይ አይነት የአየር ንብረት መኖሩ አንዱ ማሳያ ነው ማለት ነው። Why was Wegener's continental drift theory not easily accepted? እንግዲህ የዚህ ሰውዬ ቲዮሪ በቀላሉ ተቀባይነት አላገኘም ለምን የሚለውን ጥያቄ ደግሞ በቀጣይ እንመልሳለን። ግን እንደ ፓሊዮክላይማቲክ ኤቪደንስ ለምሳሌ የዓለማችን ላይ የሚገኙ ኖርዝ ፖልና ሳውዝ ፖል ላይ የሚገኙ የበረዶ ግግሮች መውሰድ እንችላለን፣ ወይም ይሄ ግላሽሽን ስትሬሽን ብለን የምንጠራው ማለት ነው። ስለዚህ እንዳጠቃላይ እነዚህ ናቸው ማለት ለምንድን ነው የነዚህ አራት ኤቪደንሶች ተቀባይነት ያጡት የሚለውን ጋር እንሂድ። አንደኛው እንግዲህ ቬግነር ቲዮሪ ኦፍ ኮንቲነንታል ድሪፍት ዋዝ ሪጀክትድ ባይ ሳይንቲፊክ ኮሚኒቲ ኦፍ ዘ ታይም። እንግዲህ በሰዓቱ በነበሩ ሳይንቲስቶች የዚህ ሰውዬ ቲዮሪ ምን አድርገውታል? ሪጀክት አድርገውታል፣ ውድቅ አድርገውበታል በአራት አበይት ምክንያቶች። አንደኛ Wegener was not a geologist by profession, which of course was most welcome by his opponents. እንግዲህ የሱ ተቃራኒ የሆኑ በዛ ሰዓት የነበሩ ሳይንቲስቶች አልፍሬድ ቬግነር ምንድነው ጂኦሎጂስት አልነበረም፣ እሱ ሜትሮሎጂስት ነበረ የሚል ነው ቅናት ወይም የጥላቻ ማለት ነው። ስለዚህ ይህ ሰው ጂኦሎጂስት ነበረ፣ ጂኦሎጂስት አልነበረም። እሱ የነበረው ምንድነው ሜትሮሎጂስት ወይም ስለ አየር ትንበያ የሚያጠና ግለሰብ እንጂ ስለ መሬት አወቃቀር የሚያጠና ሰው አልነበረም። ስለዚህ በዚህ ምክንያት ተቀባይነት ኖሮ አይገባም የሚል ነበረው። ሁለተኛ most influential geologists at the time were based in the northern hemisphere whereas most of the conclusive data came from the southern hemisphere. እንግዲህ በዛ ሰዓት የነበረው ጂኦሎጂስቶች መረጃዎቹ ወይንም አብዛኛው ዓለም አህጉር ተከፋፍለዋል። ከየት ነው ከየት ተነስቶ ነው ይላሉ? ከኖርዝ ነበረ፣ ከኖርዝ ተነስቶ ነው የተከፋፈሉት ይሉ ነበረ ጂኦሎጂስቶቹ። ነገር ግን ይህ ሰው ሐሳቡን ወይም ዳታውን ሲሰበስብ ከሳውዘን ሄሚስፌር ነው የመጡት የሚል ነው። ስለዚህ አብዛኛው ጂኦሎጂስት ከኖርዝ ነው የመጣው ይላል፣ አልፍሬድ ቬግነር ደግሞ ከሳውዝ ነው የመጣው ይላል። ስለዚህ የሁለቱ ሐሳቦች አለመጣጣ ማለት ነው። አንዱ ጂኦሎጂስቶች ከኖርዝ ይላሉ፣ አልፍሬድ ቬግነር ከሳውዝ በማለቱ ሁለቱ ሐሳቦች አለመጣጣማቸው ውድቅ እንዲሆን አድርገውታል ማለት ነው። ሶስተኛ ቬግነር ቶት ዛት ፓንጂያ ዲድ ኖት ብሬክ አንቲል ሴኖዞክ ኢራ። እንግዲህ አልፍሬድ ቬግነር እስከ ሴኖዞክ ኢራ ድረስ ዓለማችን አልተከፋፈለችም የሚል ነበረ።
And scientists found it hard to believe that so much continental drift could have occurred in the short time. So scientists found it hard to believe. Ya malet beqerb gize alamachin wem keqerb gize tenesto tekafafel emilon lemeqebel betam bemechegaracho maletno. Selezi Wegener thought that Pangaea did not break up until Cenozoic era emilno. Ya malet ska Cenozoic era እስከ ዛሬ 70 ሚሊዮን ዓመታት ገደማ ዓለማችን አልተከፋፈለችም የሚል ነበር ዌግነር። በዚህ ምክንያት አሁን ሙድ ቀርቦበታል። አራተኛው the greatest problem remained the lack of direct evidence from the movements of continent and needed explanation for the mechanisms. እንግዲህ በቂ የሆነም ተያያዥነት ያለው መረጃ ባለመገኘቱ ተቀባይነት አላገኘ ማለት ነው ይሄ ቲዮሪ። እንዲሁም ተቀባይነት ያገኘው ወይም እነዚህ ኤቪደንሶቹ በቂ የሆነ ማስረጃ ወይም ኤክስፕላኔሽን አልሰጠም የሚል ነው ማለት ነው። ስለዚህ በአራት ምክንያቶች ጂኦሎጂስቶቹ ሪጀክት አድርገውበታል ማለት ነው። አንደኛ it is he is not a geologist. ሁለት most of the continents comes from northern hemisphere በሚል እሳቤ። ሶስተኛ Pangaea did not break up until Cenozoic era. አራተኛ there is no lack of direct evidence for the movement of continent የሚል ይሆናል ማለት ነው። The other one is plate tectonic theory. እንግዲህ continental drift theory እና plate tectonic theory ተያያዥነት ይኖራቸዋል ማለት ነው። ምክንያቱም የplate tectonic theory ወይም የዓለማችን አህጉራት እንቅስቃሴ ዋነኛ መነሻ ቲዮሪያችን continental drift theory ነው ማለት ነው። አልፍሬድ ዌግነር ዴቨሎፕ ያደረገው። እንግዲህ ውድ ተማሪዎች እነዚህ አምስት ነገሮች ማወቅ ይኖርባቸዋል plate tectonic theory ከተማረ በኋላ ማለት ነው። አንደኛ explain what plate tectonic theory state ሁለት አይደንቲፋይ ሜጀር ቴክቶኒክ ፕሌት ኤን ዘር ባውንደሪስ ሶስት ድሮ ዲያግራም ቱ ዴሞንስትሬት ዘ ሙቭመንት ኦፍ ፕሌት አራት ሜጀር ኮንቲኔንታል ኤንድ ኦሺኒክ ፕሌት አምስት ኤክስፕሌን ሃው ጂኦሎጂካል ፕሮሰስ ኤንድ ፕሌት ባውንደሪስ አፌክት ሂማን ላይፍስ። እንግዲህ ሁለቱ አራት እና አምስት በቀጣይ ትምህርት ወይም ፓርት 2 ላይ የምናየው ይሆናል። ዛሬ ሶስቱን ሐሳቦች እንዳስሳለን። እንግዲህ በዚህ ርዕስ ስር አራት ኪ ተርሞች ማወቅ አለባችሁ። ፕሌት ቴክቶኒክ፣ ፕሌት ባውንደሪ፣ አስቴኖስፌር እና ሌቶስፌር የሚሉ ሐሳቦችን ማወቅ ይኖርባችኋል ማለት ነው። The theory helps geologists to develop a better picture of the earth. እንግዲህ ይሄ ፕሌት ቴክቶኒክ ቲዮሪ ጂኦሎጂስቶች ስለ መሬት ያላቸው ግንዛቤ የተሻለ እንዲሆን አግዟቸዋል። According to plate tectonic theory, the plate tectonic theory እሳቤ መሰረት the layer called asthenosphere allows the uppermost mantle and crust geyser called lithosphere to slide across the top of it. እንግዲህ መሬት ሶስት ሌየር አለው crust, mantle እና core። ከcrust በታች ያለው mantle ሁለት ሌየሮች አሉት outer mantle እና inner mantle። ኢነር ማንትል እና አውተር ኮር ምንድናቸው? ዊክ ሌየር ወይንም አስቴኖስፌር ናቸው። ያ ማለት ከክረስ ቀጥለን የምናገኘው አውተር ማንትል ኢነር ማንትልስ ጋር ስንሄድ ሌየሩ በጣም ዊክ ነው። ዘ ዊክ ሌየር ኢስ ኮልድ አስቴኖስፌር። ዊክ የሆነው በጣም ደካማ የሆነው ወይንም በተወሰነ መንገድ ቅልጣለ ተያዘው የመሬት ክፍል አስቴኖስፌር ይባላል። ይሄ አስቴኖስፌር ከላይ ያለው ጠጣሩ የመሬት ክፍል አፐር ሞስት ማንትል እና ክረስት ወደ ጎን እንዲቀሳቀሱ ምቹ ያደርጋል ማለት ነው። ስለዚህ ከታች የቀለጠው አለት ከላይ ያለው ጠጣሩ የመሬት ክፍል አፐር ሞስት ማንትል እና ክረስት ወደ ጎን ወይም ወደ ሆሪዞንታሊ ወይም ሊቶስፌር ብለን የምንጠራው ጠጣሩ የመሬት ክፍል ወደ ጎን እንዲሄድ ምን ያደርጋል? ምቹ ያደርገዋል ማለት ነው። ስለዚህ ይሄ በፕሌት ቴክቶኒክ ቲዮሪ መሰረት አፐር ሞስት ማንትል እና ክረስት ነው ወደ ጎን የሚንቀሳቀሱት ማለት ነው። because of asthenosphere ወይንም the weak layer። asthenosphere ማለት የቀለጠ አለት ወይም ቮልኬኖ ማለት ነው ባጭሩ። earth lithosphere is broken into larger and smaller pieces called plates። እንግዲህ earth lithosphere ጠጣሪ የሆነ የመሬት ክፍል ትላልቅ ወደ ሆኑና ወደ ትናንሽ ወደ ሆኑ የመሬት ክፍሎች ተከፋፍለዋል ወይም ይሄ መከፋፈል ሂደት ፕሌት ብለው ይጠራዋል ማለት ነው። ውድ ተማሪዎች እዚህ ጋር አስቴኖስፌር ጋር ቮልኬኖ ብያቸዋለሁ። ቮልኬኖ እንግዲህ የፈነዳው ነው። ያ ማለት መሬት ውስጥ ተቀብሮ የሚገኘው ቮልኬኖ ማለት ነው። ያ ማለት መሬት ውስጥ ሳይፈነዳ ያለው ቅልጥ አለት ማለት ነው። ይሄ ቅልጥ አለት አፐር ሞስት ማንትል እና ክረስት አንድ ላይ
ያሉት ማለት ነው ወይ ሁለቱም ሊቶስፌር ወደ ጎን እየቀሰቀሰ ያደርጋል ማለት ነው። ስለዚህ አፐር ሞስት ማንትል ፕላስ ክራስት ኢስ ኮልድ ሊቶስፌር ይባላል። ይሄ ሊቶስፌር ወደ ጎን እንዲቀሳቀስ ወይም እንዲሸራተት ምክንያት የሆነው ደግሞ አስቴኖስፌር ወይንም ዊክ ሌየር ወይንም ማግማ ብለን የምንጠራው ነው ማለት ነው። እንግዲህ መሬት ወደ ትላልቅ ወደ ሆኑ የመሬት ክፍሎችና ወደ ትናንሽ ወደ ሆኑ መሬት ክፍሎች ተከፋፍላለች። ይሄ የተከፋፈለው ላንድ ፕሌት ተብሎ ይጠራል። ሶ ኤርዝ ሊቶስፌር ኢዝ ብሮክን ኢንቱ ላርጀር ኤንድ ስሞለር ፒስ ኮልድ ፕሌት ብለን እንጠራዋለን ማለት ነው። ዘ ፕሌትስ ሙቭ ስሎሊ አት ሬት ኦፍ አ ፊው ሴንቲሜትር ፐር ይር። እንግዲህ በየአመቱ ይሄ ፕሌት ወይንም ይሄ ላርጅ የሆነውና ስሞል የሆነው የመሬት ክፍል ቀስ ወይም በአዝጋሚነት ወደ ጎን ይንቀሳቀሳል በጣም በትናንሽ ሴንቲሜትሮች ማለት ነው በየአመቱ። ፕሌትስ ሜ ቢ ኢንታየርሊ ሜድ አፕ ኦፍ ኮንቲነንታል ሮክ ቦዝ ኮንቲነንታል ኤንድ ኦሽኒክ ሮክስ ኦር ኢንታየርሊ ኦሽኒክ ሮክስ። እንግዲህ እነዚህ ፕሌቶች ያማት ላርጅ ኤንድ ስሞል ፒስ ኦፍ ላንድ ኢዝ ሜድ አፕ ኦፍ ኮንቲነንታል ኤንድ ኦሽኒክ ክረስት ሮክ ይሆናል ማለት ነው። ኮንቲነንታል ኤንድ ኦሽኒክ አለቶች ከነዚህ ጋር የተገነባ ነው ማለት ነው። ስለዚህ እንዳጠቃላይ ፕሌት ሜይ ቢ ኢንታየርሊ ሜድ አፕ ኦፍ ኮንቲነንታል ሮክ ኤንድ ኦሽኒክ ሮክ ይሆናል ማለት ነው። ያ ማለት ጠጣር ወይም ውሃ ያሌለበት የመሬት ክፍል ላይ ካሉ አለቶችና ውሃ ውስጥ ከሚገኙ አለቶች የተገነባ ነው ማለት ነው ፕሌት። ያ ማለት እንዳጠቃላይ ዓለማችን ላይ ያለው የመሬት ክፍል ውሃ የሌለበት የመሬት ክፍል የተገነባ ወይም ፕሌት ብለን የምንጠራው ላርጀር ኤንድ ስሞለር ፒስ ኦፍ ላንድ የተገነባው ኦሽኒክ እና ኮንቲነንታል ሮክስ ወይም አለቶች ነው ማለት ነው። ውሃ ውስጥ ከሚገኙ አለቶችና ጠጣር ወይም ውሃ የሌለበት የመሬት ክፍል ላይ ከሚገኙ አለቶች የተገነባ ነው ማለት ነው። ፕሌት ቴክቶኒክ ኢዝ የቲዮሪ ዲቨሎፕድ ኢን ዘ 1960ስ። እንግዲህ ኮንቲነንታል ድሪፍት ቲዮሪ ዲቨሎፕ የተደረገው 1912 ነው። ፕሌት ቴክቶኒክ ቲዮሪ ግን 1960 ላይ ነው ዲቨሎፕ የተደረገው። ቱ ኤክስፕሌን ሃው ዘ አውተር ሌየር ኦፍ እርዝ ሙቭ ኤንድ ዲፎርም። እንግዲህ የሚያብራራው ምንድን ነው? የላይኛው የመሬት ክፍል ያ ማለት አውተር ማንትልና ክረስት ወደ ጎን እንዴት ይንቀሳቀሳሉ፣ እንዲሁም ቅርጻቸው እንዴት ይለያያሉ፣ ዲፎርም ይሆናል፣ ቅርጽ አልባ ይሆናሉ የሚለውን ሀሳብ ላይ የተመረኮዘ ነው ማለት ነው። ሶ ፕሌት ቴክቶኒክ ቲዮሪ ኤክስፕሌንስ ሃው ዘ አውተር ሌየር ኦፍ እርዝ ኤንድ እርዝ ሙቭ ኤንድ ዲፎርም የሚለውን ሀሳብ ያስይዛል ማለት ነው። The theory has caused a revolution in the way we think about the earth. እንግዲህ ስለ መሬት ያለን እሳቤ በተወሰነ መንገድ ቲዮሪው አስተካክለዋል ማለት ነው። Since the development of plate tectonic theory, geologists have had to re-examine almost every aspect of geology. እንግዲህ እነዚህ ጂኦሎጂስቶች እያንዳንዱ የመሬትን ሁኔታ ምን አድርገዋል? ሪ-ኤግዛማይን አድርገዋል፣ ፈትሸዋል፣ ወይም እያንዳንዱ ነገር አጥንተዋል ማለት ነው። The theory states the Earth's lithosphere is divided into plates that move around on the top of asthenosphere. እንግዲህ ከአስቴኖስፌር ወይም ዊክ ሌየር ብለን ከምንጠራው የመሬት ክፍል በላይ ያለው ጠጣሩ የመሬት ክፍል ወይም ሊቶስፌር ያ ማለት አውተር ማንትልና ክረስት ሆሪዞንታሊ ሙቭ ያደርጋሉ ማለት ነው። ዲዩ ቱ አኮርዲንግ ቱ ፕሌት ቴክቶኒክ ቲዮሪ ኮንቲኔንታል ክረስት ኢዝ ኢምቢ ቦዲስ ዊዝን ሊቶስፌሪክ ፕሌት። እንግዲህ ኮንቲኔንታል ክረስት ደግሞ በሊቶስፌሪክ ፕሌት ውስጥ አንዱ ማሳያ ወይም በዛ ውስጥ የሚገኝ ነው ማለት ነው። The plate move in different direction and meet each other at plate boundaries. እንግዲህ እነዚህ አህጉራት ወይም ላርጅ ኤንድ ስሞል የሆኑ ላንድ የመሬት ክፍሎች ወደ ጎን ይንቀሳቀሳሉ፣ ወደ ተለያየ የመሬት አቅጣጫ ወይም ወደ ተለያየ አቅጣጫ ይንቀሳቀሳሉ። እንዲሁም እነዚህ እርስ በርሳቸው ምን ይሆናሉ? ኮላይድ ወይ ሚት ያደርጋሉ ማለት ነው። ፕሌት ቴክቶኒክ ሃዝ ቢን ፕሮቨን ቱ ቢ ሶ ዩስፉል ዛት ካን ፕሪዲክት ጂኦሎጂካል ኤቨንትስ ኤንድ ኤክስፕሌን ኦልሞስት all aspect of what we see on earth. እንግዲህ መሬት ላይ የምናያቸው ጂኦሎጂካል ኤቪደንሶችን ይገልጻል ማለት ነው። ፕሌት ቴክቶኒክ ማለት መሬት ላይ የተፈጠሩ ክስተቶችን ኤክስፕሌን ያደርጋል፣ እንዲሁም ፕሪዲክት ያደርጋል፣ ይተነብያል ማለት ነው። ያ ማለት ዓለማችን በዚህ አይነት እንቅስቃሴ ውስጥ ካለች እያንዳንዱ አህጉር ወደ ጎን የሚንቀሳቀስ ከሆነ በሚቀጥሉት ጊዜያት እንዲህ ይሆናል ብለን ፕሪዲክት ያደርጋሉ ማለት ነው ጂኦሎጂስቶቹ። ለዚህ አንዱ ማሳያ እንግዲህ ስምንተኛ አህጉር ይፈጠራል ተብሎ ይታሰባል። ቢኮዝ ኦፍ ዋት ዴር ፕሪዲክሽንስ ኑቢያን ኮንቲነንት ብለን የምንጠራ ማለት ነው። ያ ማለት ቀይ ባህርን ተከትሎ ኢትዮጵያ ለሁለት የሚከፍለው የመሬት ክፍል ማለት ነው። ወይም ይሄ ኑቢያን ኮንቲነንት ኦር ዘኒው ኮንቲነንት ብለን የምንጠራ ማለት ነው።
ስለዚህ ጂኦሎጂስቶች አንዱ ፕሪዲክሽናቸው በዚህ መንገድ ይሆናል ማለት ነው። የላዩ ዳታዎች በመሰብሰብ ፕሪዲክት ያደርጋሉ ማለት ነው። The plate tectonic theory is based on broad synthesis of geologic and geophysical data. እንግዲህ ይሄ plate tectonic theory መሰረት ያደረገው የተለያዩ geophysicalዊ የመሬት አቀማመጥን መሰረት ያደረጉ የመሬት እንቅስቃሴን መሰረት ያደረጉ መረጃዎች ላይ ነው ማለት ነው። plate tectonic መሰረት አድርጎ ቲዮሪው ዴቨሎፕ የተደረገው ማለት ነው። It is now universally accepted. እንግዲህ በዓለም ደረጃ ተቀባይነት ያገኘ ቲዮሪ ነው ማለት ነው። plate tectonic theory. Its adoption represents a true scientific revolution. እውነተኛ የሆነ ሳይንሳዊ እድገትን ወይም ሪቮሉሽን ወይም አብዮት ያመጣ ነው የሚያመለክት ነው ማለት ነው። plate tectonic theory. plate tectonic process influences the composition of atmosphere and ocean. እንግዲህ plate tectonic process ወይንም the movement of continents, the movement of land masses, large and small land mass influence composition of atmosphere and oceans. እንግዲህ ዓለማችን ላይ ያለው አትሞስፌር እና ይሄ ማለት ትሮፖስፌር፣ ስትራቶስፌር፣ ሜሶስፌር እና ቴርሞስፌር እንዲሁም ዓለማችን ላይ ያለው ውቅያኖሶችን ኢንፍሉዌንስ ያደርጋል ወይም ተጽዕኖ ያደርጋል ማለት ነው። ምን ማለት ነው? ዝቅተኛ የነበረው ስፍራ ወደ ከፍተኛ ወይም ወደ ተራራማ ሲቀየር፣ ተራራማ የነበረው ስፍራ ወደ ዝቅተኛ ስፍራ ሲቀየር ፕሌት ቴክቶኒክ ብለን እንጠራዋለን። ይሄ እንቅስቃሴ ዓለማችን ላይ ያለው የአትሞስፌር ወይም የአየር ንብረት ሁኔታና የዓለማችን የውቅያኖሶችን ፍሰት ይቀይራል ማለት ነው። It serves as a prime cause of long-term climate change and makes a significant contribution to the chemical and physical environment in which life evolves. እንግዲህ ህይወት የሚፈጠርባቸው መንገዶች በተለይም በመሬት ላይ የሚከሰትባቸው ሂደቶችና ምድራችን ላይ ለረጅም ጊዜ የሚታይ የአየር ንብረት መንስኤው ፕሌት ቴክቶኒክ ነው ማለት ነው። የአህጉራችን ወይም የዓለማችን የመሬት ክፍል እንቅስቃሴ ነው ማለት ነው። ዝቅተኛ የነበረው ተራራ ሲሆን፣ ተራራም የነበረው ዝቅተኛ ሲሆን፣ ምንም ውሃ ያልነበረባቸው ቦታዎች ውሃ ሲያገኙ ወይንም የውቅያኖሱ አቅጣጫ ሲቀየር በዓለም ላይ ለረጅም ጊዜ የሚቆይ የአየር ንብረት ለውጥና ዓለማችን ላይ ያለው ህይወት ያላቸው ኦርጋኒዝሞች ኢቮልቭ የሚያደርጉበት ወይም የሚፈጠሩበት ሂደት ይቀይረዋል ማለት ነው። ፕሌት ቴክቶኒክ ቲዮሪ ቱዴይ ሳይንስ ሃዝ ሾውን ዛት ዘ ሰርፌስ ኦፍ ዘ ኤርዝ ኢዝ ኮንስታንት ስቴት ኦፍ ቼንጅ። እንግዲህ ዛሬ ሳይንስ እንደሚነግረን አጠቃላይ የዓለማችን የመሬት ክፍል ቋሚ በሚባል ደረጃ በመለወጥ ላይ ይገኛል። we are able to observe and measure እንግዲህ ይህም ማየት መገንዘብና መለካት ይቻላል። ለምሳሌ ማውንቴን ሜጀር ማውንቴንስ ራይዚንግ ኤንድ ኢሮዲንግ የተራራዎች መሸርሸርና የተራራዎች ከፍታ መጨመር፣ የዓለማችን ውቅያኖሶች መስፋት እንዲሁም መጠበብ፣ የእሳተ ገሞራ ፍንዳታ እንዲሁም የመሬት መንቀጥቀጥ በዋናነት ማሳያዎች ናቸው ማለት ነው። የዓለማት ዓለማችን ኮንስታንትሊ ቼንጅ ያደርጋል ስንል ራይዝ ኤንድ ኢሮዲንግ ኦፍ ማውንቴንስ፣ ኦሽን ኤክስፓንድ ሽሪንክ ኤክስፓንድ ኤንድ ሽሪንኪንግ፣ ቮልካኖስ ኢረፕቲንግ ኤንድ አርዝኩዌክ ስትራይኪንግ ማሳያዎቹ ይሆናሉ ማለት ነው። ዚስ ቲዮሪ ሰርቭ አስ አ ፋውንዴሽን አፖን ዊች ዊ አንደርስታንድ ጂኦሎጂካል ፕሮሰስ ዛት ሼፕስ ኤርዝ። እንግዲህ ይሄ የሚያስረዳን መሬት በጂኦሎጂካዊ ሂደት ያ ማለት በኤክስተርናልና በኢንተርናል ፎርስ ምክንያት እንደተዋቀረች መሰረታዊ የሆነ ሐሳብ ያሳየና ማለት ነው። ስለዚህ ይሄ አንድ ፋውንዴሽን ነው ማለት ነው። ያ ማለት የመሬትን እንቅስቃሴ ወይ የዓለማችን እንቅስቃሴ ሆሪዞንታሊ አፕዋርድ ሙቭ ያደርጋል ስንል ፕሌት ቴክቶኒክ አንዱ ማሳያ ይሆናል ማለት ነው። እንግዲህ ውድ ተማሪዎች የዛሬው ትምህርታችን ይህን ይመስል ነበረ። በመጀመሪያው ያየነው what is continental drift theory የሚለው አየን። ቀጣይ ደግሞ what is plate tectonic theory። ስለዚህ እንዳጠቃላይ continental drift theory እና plate tectonic theory ተያያዥነት አላቸው ማለት ነው። እንዳጠቃላይ ዛሬ ያየነው የመጀመሪያው continental drift theory የሚለው አየን። እንግዲህ ኮንቲነንታል ድሪፍት ሚን ዘ ሙቭመንት ኦፍ ኮንቲነንትስ የአህጉራት እንቅስቃሴ የሚለው ሐሳብ ያዚዛል። ፓንጂያ ኢዝ ኦል ኤርዝ ማለት ነው። ላውሬዥያ ኢዝ ዘ ኖርዘርን ፓርት ኦፍ ፓንጂያ፣ ጎንዶዋና ላንድ ኢዝ ዘ ሳውዘርን ፓርት ኦፍ ፓንጂያ ይሆናል ማለት ነው። እንግዲህ ኮንቲነንታል ድሪፍት ዴቨሎፕ ያደረገው ሰውዬ አልፍሬድ ቬግነር ተብሎ ይጠራል። መጽሐፉ ዘ ኦሪጂን ኦፍ ኮንቲነንት ኤንድ ኦሽን ብለን እንጠራዋለን።
እንግዲህ ፓንጂያ ኢዝ ኦል አርዝ ሚሊዮን ሐሳብ ያሲዛር ማለት ነው። እንዳጠቃላይ ኖርዘን ፓርቱ ለኦሬጂያ ሳውዘን ፓርቱ ማና ነው ጎንዶዋና ላንድ ብለን ጠራነው ማለት ነው። ለኦሬጂያ ብለን እንጠራቸው ኖርዝ አሜሪካ ዩሮፕ ኤንድ ኤዥያ ሳውዘን ፓርቱር ጎንዶዋና ላንድ ብለን እንጠራቸው ሳውዝ አሜሪካ አፍሪካ አረቢያን ፔንሱላ ኢንዲያን ሰብኮንቲነንት አውስትራሊያ እንድ አንታርክቲካ ይሆናል ማለት ነው። ኮንቲኔንታል ድሪፍት ቲዮሪ ዴቨሎፕ ያደረገው ሰውዬ ማን ይባላል? ስሙ ጀርመኒ ሜትሮሎጂስት አልፍሬድ ቬግነር ተብሎ ይጠራል ማለት ነው። ዓለማችን አንድ የነበረችና በጊዜ ሂደት የተከፋፈለች መሆኑን የሚገልጽ ቲዮሪ ዴቨሎፕ አድርገዋል። ይህ ቲዮሪ ኮንቲኔንታል ድሪፍት ቲዮሪ ይባላል። በዋናነት ያስቀመጣቸው አራት ኤቪደንሶች አሉ። የመጀመሪያው ኤቪደንስ ኮስት ላይን ሲሚላሪቲ ነው። ሁለተኛው ሮክ ታይፕ ኤንድ ስትራክቸራል ሲሚላሪቲ የሚል ነው። ሶስተኛው ኤቪደንስ ፎሲል ኤቪደንስ ብለን የምንጠራው ነው። አራተኛው ኤቪደንስ ፓሊዮክላይማቲክ ኤቪደንስ የሚለው ይሆናል ማለት ነው። እንዳጠቃላይ እነዚህ ኤቪደንሶች በዛ ሰዓት በነበሩ ጂኦሎጂስቶች ተቀባይነት አላገኙም በአራት ምክንያቶች። አንደኛው ሪጀክት ያደረጉበት ሀሳብ ቬግነር ዋዝ ኖት ጂኦሎጂስት ባይ ፕሮፌሽን የሚል ነበረ፣ በሙያው ጂኦሎጂስት አይደለም የሚል ነበረ። ሁለተኛ አብዛኛው የዓለም አህጉራት ወይም ፓንጂያ ብለን የምንጠራው የመሬት ክፍል የሚገኘው ኖርዘርን ሄሚስፌር ነበረ የሚል ነበረ ጂኦሎጂስቶቹ። ሶስተኛ ፓንጂያ እስከ ሴኖዞኬራ ምንድነው ብሬክ አፕ አላደረገም የሚል ነበረ። አራተኛው ዳይሬክት ኤቪደንስ ወይም ተያያዥነት ያለው መረጃ ባለመገኘቱ የሚል ነበረ። ሁለተኛው ፕሌት ቴክቶኒክ የሚል ነገር አይተናል። ፕሌት ቴክቶኒክ ኢዝ ዘ ሙቭመንት ኦፍ ፕሌትስ ሆሪዞንታሊ ይሆናል ማለት ነው። ፕሌት ባውንደሪ ኢዝ ዘ ባውንደሪ ቢትዊን ላርጅ ኤንድ ስሞል ላንድ ማስስ። ያ ማለት በእያንዳንዱ አህጉር መካከል የሚገኘው ድንበር ማለት ነው። ለምሳሌ በአፍሪካና በሳውዝ አሜሪካ መሃል ትልቅ የሆነ የውሃ ክፍል አለ፣ አትላንቲክ ውቅያኖስ ማለት ነው። ስለዚህ ሁለቱ እንዳይገናኙ እንደ ድንበር ያገለገለ ባውንደሪ ያለን ማለት ነው። ዚስ ኦሽን። ነገር ግን በእያንዳንዱ አህጉር መጨረሻ ላይ የሚገኘው ቦታ ፕሌት ባውንደሪ ይባላል። ወይም ከታች ያለው ቤዝ ውቅያኖሱ በታች የታችኛው ክፍል ወይም ቤዱ ውሃው የከፈለው ወይም ውሃው የተኛበት ቦታ ፕሌት ባውንደሪ የሆነ ማለት ነው። አስትሮስፌር ዘ ዊክ ሌየር ኦር ማግማ ይሆናል ኦር ሞልተን ሮክ ይሆናል። ሊቶስፌር ሶሊድ ሌየር ኦፍ እርዝ ክረስት ኤንድ አውተር ማንትል ይሆናል ማለት ነው። ስለዚህ እንዳጠቃላይ አስትሮስፌር ዘ ዊክ ሌየር አፐር ሞስት ማንትል ኤንድ ክረስት ኢስ ኮልድ ሊቶስፌር። ስለዚህ ሊቶስፌር ወደ ጎን እንዲቀሳቀስ አፐር ሞስት ማንትል እና ክረስት ወደ ጎን እንዲቀሳቀሱ ምክንያት የሆነው አስትሮስፌር ወይም ዘ ዊክ ሌየር ነው ማለት ነው። ሶ ዋት ኢዝ ፕሌት? ፕሌት ኢዝ እርዝ ሊቶስፌር ኢዝ ብሬክ ኢንቱ ላርጀር ኤንድ ስሞለር ፒስ ኦፍ ላንድ። ሶ ሰፓሬሽን ኦር ብሮክን ኦፍ ላርጀር ኤንድ ስሞለር ፒስ ኦፍ ላንድ ኢዝ ኮልድ ፕሌት ብለን እንጠራዋለን። ኦልድ ፕሌትስ አር ሙቭ ስሎውሊ፣ ቀስ በቀስ ይሄዳሉ ማለት ነው። ሶ ዋት ኢዝ ፕሌት ቴክቶኒክ? ፕሌት ቴክቶኒክ ኢዝ ሃው ዘ አውተር ሌየር ኦፍ እርዝ ሙቭ ኤንድ ዲፎርም የሚለውን ሀሳብ ያስይዛል ማለት ነው። እንግዲህ እንዳጠቃላይ the theory states the earth's lithosphere is divided into plates that move around on the top of the atmosphere. እንዳጠቃላይ የላይኛው የመሬት ክፍል ያ ማለት ክረስትና አውተር ማንትል ሆሪዞንታሊ ይንቀሳቀሳሉ የሚል ሐሳብ ያስይዛል ማለት ነው። plate tectonic theory the plates move in different direction. እነዚህ ፕሌቶች ወይም የተለያዩ ላንድ ማሶች ትላልቅ የሆኑ የመሬት ክፍሎች እና ትናንሽ የሆኑ የመሬት ክፍሎች ወደ ተለያየ ዳይሬክሽን ይንቀሳቀሳሉ እንዲሁም እርስ በርሳቸው መርጅ ወይንም ሚት ያደርጋሉ ይላል ማለት ነው። የትኛው ኤሪያ ላይ ነው ሚት የሚያደርጉት? አሎንግ ፕሌት ባውንደሪስ። ዓለማችን ላይ ያለው ውቅያኖሶች ውሃ ተኝቶ የሚገኝበት ስፍራ ላይ ሚት ያደርጋሉ የሚል ነው። እንዳጠቃላይ ፕሌት ቴክቶኒክ በዓለማችን ላይ ከፍተኛ የሆነ ተጽዕኖ ወይም ከፍተኛ የሆነ ኢንፍሉዌንስ ያመጣል። አንደኛው የአትሞስፌር መቀየር፣ የአየር ንብረትና የአየር ጸባይ መቀየር እንዲሁም የዓለማችን ውቅያኖሶች ፍሰት ወይም የሙቀት መጠን መቀየር ይቀይራል ማለት ነው፣ ወይም ኢንፍሉዌንስ ያደርጋል ማለት ነው። እንዲሁም የዓለማችን የአየር ንብረት ለውጥና ምድራችን ላይ ያለ ህይወት በተለያየ መንገድ ኢቮልቭ እንዲያደርግ ወይም ዲሳፒር እንዲያደርግ ምክንያት ሆነዋል ማለት ነው። ፕሌት ቴክቶኒክ ቲዮሪ እንዳጠቃላይ ፕሌት ቴክቶኒክ ቲዮሪ ቼንጅ ዚ እርዝ እንዳጠቃላይ ሳይንቲስቶች አሁን ዓለም ላይ ያሉ ሳይንቲስቶች መሬት በቋሚነት የተቀየረች ትገኛለች ይላሉ። ለዚህም አንዱ ማሳያቸው ማውንቴን ራይዝ ኤንድ ኢሮድስ የዓለማችን ተራራዎች መጨመር ከፍታ መጨመርና መሸርሸር፣ የዓለማችን ውቅያኖሶች መስፋትና መጥበብ፣ የእሳተ ጎሞራና የመሬት መንቀጥቀጥ ማሳያዎቹ ናቸው ማለት ነው። እንግዲህ ትምህርታችን ይህን ይመስል ነበረ። ስለተከታተላችሁ አመሰግናለሁ። Thank you for watching Bright Hope Productions.